ክቡራትና ክቡራን የተወደዳችሁና የተከበራችሁ የቻናሌ ተከታታዮች በሙሉ እንደምን አላችሁ? እኔ ደህና ነኝ፣ አልሐምዱሊላህ ረብል ዓለሚን። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ለዛሬ ይዤላችሁ የመጣሁት ግጥም ሲሆን መጀመሪያ እንድናገር ያደረገኝ ነገር ግጥሙ በተለይ በእኛ አረብ ሀገር በምኖር ሴቶች ዙሪያ ምን አለኝ፣ ምን ይዣለሁ፣ ምን ሰርቻለሁ በሚል ነገር ዙሪያ የተሰራ ግጥም ነው። ሁላችንም ብንሰማው እንወደዋለን ብዬ አስባለሁ። በእርግጥ ይሄ ግጥም ከአሁን በፊት ተሰርቷል፣ ቆይቷል፣ በጣም ማለት ነው። ቢያንስ 5-6 ዓመት ይሆነዋል ከተጻፈ። የዛኔ ዝም ብዬ በሪከርድ መልኩ አንድ የተለቀቀ፣ ከዛ በኋላ በየቦታው በየዋትሳፑ ብዙ ተሰራጭቶ የሰማነው ልጆች እንኖራለን፣ ከምናደምጠው መካከል ያልሰማነውም እንኖራለን። ግን ይሄ ግጥም ለእናንተ አስተማሪ ነው ብዬ አስባለሁኝ። ለእኔም ደግሞ ታሪካዊ ግጥም ስለሆነ እንግዲህ ሰምታችሁትም ከሆነ አብዛኛዎቻችሁ ረስታችሁት ሊሆን ይችላል፣ እናንተ ጋር የለም ይሆናል። እኔ ግን ባለቤት አቅለኛ ነው ነው የሚባለው እንደዛ ሆኖብኝ እስካሁን ድረስ ከኔ ጋር አለ ማለት ነው። እስኪ ወደ ግጥሙ ልውሰዳችሁ። ክንፍ የሌላት እርግብ የማነሽ ይሉኛል የማን ልበላቸው፣ መጠሪያ የሚሆን ስም አጣሁላቸው። መጀመሪያ ሂጄ መክያ አልኳቸው፣ በሁለተኛው ቀን ጠሩኝ በራሳቸው። ሸቃላ፣ ኸዳማ፣ ዳዳ በማለት እንደመጣላቸው ይጠሩኛል በአይነት፣ እንዳስፈለጋቸው ያዙኛል በፍጥነት። መስሒ፣ ነድፊ፣ ከንሲ፣ ቀስሊ፣ ረትቢ፣ ጠብጊ፣ ከዊ፣ ወዲ፣ ሽሊ፣ አጥላዒ፣ ዕንዝሊ፣ ሩሒ፣ ተዓሊ በማለት ታዛለች አሰሪ ተብዬ። ስራዋን ለመስራት በጣም ተቻኩዬ ከፊቷ ጠፋለሁ ጠይም በዳም ብዬ። ትላንትና ዛሬ ደግሞ ቢሆን ነገም ስራው እንደው ያው ነው የሚቀየር የለም። ያንኑ ስሰራ ድፍን 2 ሳምንት ኢጃዛ ደርሶልኝ ተጓዝኩኝ ወደ ቤት። ጓዶቼን አግኝቼ ኑሮን ሳዋያቸው እነሱም አንድ አይነት ሆነብኝ መልሳቸው። ሲደምሩ ሲቀንሱ የሂሳብን ስሌት ወደ ስደት ዓለም የመጡበትን ዓመት ቆጠሩት ጨርሰው የእጆቻቸውን ጣት። ከፊሎቹ ደግሞ ወረዱ ወደ እግራቸው 11 ሊሉ 10ን አክትመው። ግማሾቹ ነበር ሲያወሩ በብራቸው፣ ሌሎቹ ሳይሆኑ ከድናቸው፣ የቀሩት ደግሞ አዘኑ በእድሜያቸው። ፊት አሸብሽቦ ጸጉር ሸሽቶ እድሜ አምልጦ ኪስ ባዶ ቀርቶ ቁጥር አዎ ቁጥር ቁጥር ብቻ በስቶ። ከለታት አንድ ቀን ሄድኩኝ ዘመድ ቤት፣ አይን አትያ ይባል አየሁ አንዲት ባልቴት። ነገሩን ለማወቅ ቀርቤ ማየኋት፣ ታሪኩ እንድትነግረኝ በመድፈር ጠየኳት። የእኔ ልጅ ከፈለግሽ ነበር ከጠቀመሽ፣ እኔ ነግርሻለው አድምጪኝ ከልብሽ በማለት ጀመረች የውስጧን ጸጸት። እንደ ማዘን ብላ እንደ መከፋት ከቤተሰብ ርቄ ስደትን ለማየት አረብ ሀገር መጣሁ ገንዘብ ለማግኘት። በጣምም ትንሽ ነኝ እድሜ 16፣ መልኬም ቆንጆ ነበር ጸይም ሎጋ ወጣት። ግርድናን አንድ ብዬ እኔም ጀመርኳት። ምንም ቢያስጨንቀኝ የቤተሰብ ናፍቆት ብሬን እየቆጠርኩ ኑሮዬን ገፋሁት። አባቴ፣ እናቴ፣ እህቴ፣ ወንድሜ ለዘመድም ስጡ አልኩኝ ደጋግሜ። ረድቼ ረድቼ ይህን ሁሉ አመት ለካ እድሜ አምልጧል እኔን ሳላይበት። ባልም ሳላገባ አንድም ልጅ ሳይኖረኝ ወይ ቤት አልሰራሁኝ ሀብት ንብረት የለም። ዘመደ ብዙ ነበርኩ ክብሬ ጋር ያለው ገንዘብ ያለቀና እኔ ብቻ ቀረሁ። በ45 ዓመቴ ከእንቅልፌ ስባንን እዚህ ወድቄ ነው ያገኘሁት እኔን። አይዞሽ የምትይ እንደምን ልደሰት ሬሳዬ ጅዳ እኔ ኢትዮጵያዊት። ስለ ጅዳ ህይወት መረጃ ከፈለግሽ እኔ ነኝና መንገድሽን ቀይሽ ብላ መከረችኝ ያቺ ትልቅ ባልቴት። እኔን አስታውሼ ሳስባት ያችን ሴት አጀማመራችን ሆነብኝ አንድ አይነት። እስኪ ፍረዱኝ በሞቴ መልፋት ካላቆመ ጉልበቴ፣ ማሰቤን ካልተውኩ ባናቴ፣ ካልቀረ መሞቱ ማርጀቴ፣ ምን ነው በሹርጣ መሰቃየቴ። ሀገሬ አልኖርም በነፃነቴ፣ ሰላም ካልሰጠኝ ስደቴ፣ ፍቅር አለበት ያ ድህነቴ። ህንፃ ብገነባ ብሰራ ቪላ ቤት፣ ሀውልት አይደለሁም
አልኖርም ሺህ ዓመት። ሀብቱ ሁሉ ሞልቶ ቢትረፈረፍ ቢፈስ ኢማን ከሌለበት መቼም የልብ አይደርስ። በደንብ ካሰባችሁ ከተረዳችኋት ወዳጆቼ ለካ እድሜ ፀሐይ ናት። ታዲያ ለምንድን ነው ሳጠፋ ማን ሞቃት? ጎዶሎም ሁና ብትፈጠር ህይወት ብትሆንም ትንታ ባዶ ብትሆን ጥማት ያሳለፍኩት ጊዜ በግርድና ዓለም አልቀረም ማዘኔ በቀኑ መጨለም ሁኜ የተፈጥሬ ክንፍ የሌላት እርግብ በሰመመን ብቻ ሆነብኝ መጋለብ። ልቀቁኝ ልብረር ልሂድ ወደ አገሬ ከዚህ ይሻለኛል የማውቀው ችግሬ ከዚህ ይሻለኛል የማውቀው ችግሬ።